የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ በከተማዋ ካሉ ትምህርት ቤቶች ከተውጣጡ መምህራን፣ እርሳነ መምህራንና ሱፐርቫይዘሮች ጋር ውይይት አድርገዋል። መምህራን ለትምህርት ጥራት መጠበቅና ለሀገር ብልጽግና መረጋገጥ የማይተካ ሚና አላቸው ደግሞ የውይይቱ መሪ ቃል ነበር። ወይዘሮ አዳነች አበቤ በውይይቱ መምህራን ሀገርን በመገንባት ሂደት ላይ ያላቸውን ሚና በመጥቀስ ኃላፊነታቸውን እንዲወጡ መታገዝ እንዳለባቸው ገልጸዋል። ተግባቦትን የምንፈጥርበት የሀገር ጉዳይና ሌሎች ፖለቲካዊ ጉዳዮችን ለይተን በትክክለኛ ሚዛኑ እየመዘን ለመምራት የሚያስችለን መጀመሪያው መቅረጫው ትምህርት ቤት ስለሆነ መምህራኖች ደግሞ ባለቤት ስለሆናችሁን ይሄ ኃላፊነትና የትልቅ ድርሻ መጎልበት ያለበት ሳይደበላለቅ መጎልበት ያለበት መታገዝ ያለበት መደገፍ ያለበት በመሆኑ ነው። ውይይቱ የሀገሪቱን ወቅታዊ ሁኔታ የትምህርት ዘርፉን ልማት ላይ ትኩረት አድርገው ሲካሄድ መምህራን ከሀገራዊ ለውጡ ጋር አብሮ ለመራመድ የተሻለ ግንዛቤ ሊይዙ እንደሚገባም ተጠቁሟል። ለውጥ ሂደት ነው። የትኛውም ለውጥ ወዲያው የሚፈለገውን ውጤት አያመጣም። ግን ሂደቱ ደግሞ መመዘን አለበት። ትክክለኛ ሂደት ነው ወይ? የሄደበት ያለው ሂደት ትክክለኛ ሂደት ነው ወይ? ምን እጸጾች አሉት? ምን መልካም ጎኖች አሉት? ምን ጎደሎዎች አሉት? እንዴትስ ይሞላሉ? ማንስ ይሞላዋል? የትኛውስ ነው ዛሬ በፍጥነት መመለስ ያለበት ማደርስ ያለበት የነገ ቤት ስራችን መሆን ያለበት የሚለውን ቅደም ተከተል አስይዘን ሀገራችንን በጋራ የመገንባት ሂደት በመሆኑ ይህንን ሂደትነት በሚገባ ሁሉም አካል ሊረዳው ይገባል። በተለይ ከመምህራኖች ጋራ ለዚህ አይነት ተግባቦቶች ብዙ አስቸጋሪ አይደሉም፣ በደንብ ትመዝናላችሁ ብለን እናምናለን። በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ መለስ አለሙ ትውልድን በመቅረጽ ረገድ ትልቁ ስራ የመምህራን መሆኑንም ገልጸዋል። እቺን ሀገር የበለጸገች ሀገር የማድረግ ጉዳይ የሀገር መንግስት ግንባታችንን ከማጠናከር ጋር የሚያያዝ የሀገር ግንባታ ስራ ነው። አሁን ያልገነባነው ትውልድ ሀገር ሊገነባ አይችልም። አሁን ያልቀረጽነው ትውልድ ሀገር ሊገነባ አይችልም። ስለዚህ ሀገር የመገንባት ጉዳይ የሀሳብ ልዕልናን ይጠይቃል፣ የአእምሮ ልማት ይጠይቃል። በዚህ ዘርፍ ከተሰማሩት ኢትዮጵያውያን ውስጥ እናንተ በእለት ተእለት ይህን ስራ እየሰራችሁ የምትውሉ ከባድ ኃላፊነት ያለባችሁ እና ለሀገር ግንባታም ትልቅ ሚና ያላችሁ የህብረተሰብ ክፍል በመሆናችሁ ምክንያት ነው ይህንን ጉዳይ እሹ ያደርግ ነው። የከተማ አስተዳደሩና የፌዴራል ከፍተኛ የስራ ኃላፊዎች በተሳተፉበት ውይይት ላይ በበጀት ዓመቱ ቀሪ ጊዜያት የተቀመጡ ግቦችን ለማሳካት እንዲሁም በውይይቱ ላይ የተነሱ ሀሳቦችን ወደ ውጤት ለመቀየር የሚያስችል ስምምነት በአዲስ አበባ ትምህርት ቢሮ፣ በመምህራን ማህበርና በወላጅ ተማሪ መምህራን ህብረት መካከል ተፈርሟል።